የሚልና ሰው ዝንጀሮ ነው የሚሉ ሰዎች ናቸው የተዋጉት። ኢንፌሪዮሪቲ ኮምፕሌክስ ነው የምታስይዘው ሃይማኖቱ አራሶ መሆን እኮ ነው። ለምን ሄደ አትሆንም? ለምን የበታችነት ሁን ኦርቶዶክስ? ከዛ በቃ ከዚህ ሁሉ ነጻ ትወጣለህ። ከዚህ የበታችነት ስሜት ከሀሰተኛ ነገር ከመግደሉ ነጻ ትወጣለህ። አሁን ይህም ፕሮፌሰር ምን ታደርገዋለህ? እንዴ ደንቁራል። አሁን የእሱ ግብ እኛ ሲያጠፋ የእሱ ብሔር የኔ ያለው ብሔር ማለት ነው ሶስት ጊዜ ይበላል በሱ ቤት። ይሄንን ባለድርሻ አካሉ መጮ፣ ማጋለጥ፣ መክሰስ፣ መጽሐፍ መናገር፣ ከዛ ሲያልፍ ደግሞ ራስ መከላከል። እቺ ሀገር የእመቤታችን አስራ ስና አትጠፋም ይልሃል። እንዲህ አይነቱ አደንዛዥ ስብከት ማቆም አለበት። ርስት እኮ እመቤታችን እኮ እርሻ አታርስ ወይ ላም አታረባም። ርስቷ እኮ እኛ ነን። እኛ እያመነዘርን፣ እኛ ዘር እየቆጠርን፣ እኛ እየተገዳደልን፣ እኛ ንስሐ ሳንገባ አሁንም ርስቷ ነን። እነሱ የሚባል ነገር እኮ የለም።